መንፈስ ቅዱስ ላይ ሞክ አርጓል ለተባለው መንፈስ ቅዱስ ላይ ሳይሆን ሞክ ያረኩት ተንጀብል ያልሆነው ልምምር ላይ ነው ሞክ ሞክ ወይም ይሄ መቀለድ በሚባለው ደረጃ አልነበረም ለምሳሌ አስታውሳለሁ መጨረሻ ላይ ሞከሪ ነው ተብሎ የወጣበት ላይቭ ሴሽን ላይ ነበር አንድ እህት ገብታ ጥያቄ ጠይቃ መንፈስ ቅዱስ ይጠላል ወይ በሚል ቶፒክ ነበር ስናወራ ነበረው እኔ አይዶንት ቲንክ ሰው አዋርያ ስራ ምራፍ ሁለት ላይ የጉሽ ወኝ ጠጅ ጠጥቷል የሚለው አብዛኛዎቹ አብዛኛዎቹ ሳይሆን ሁሉም መባል በሚችል ደረጃ ጉሽ ወኝ ጠጅ የተባለበት ምክንያት የገሊላ ሰዎች እንደመሆናቸው መጠን እዛ ውስጥ ደግሞ 30 ሰዎች መንፈስ ቅዱስ ተጠቅሞት ወደ እግዚአብሔር መንግስት እንዲጨምረው ያደረገው ጴጥሮስ ጭምር በገረድ ፊት ሶስት ጊዜ ካደው አለበት በመሉ ስለዚህ የጠጣ ሰው ደፋር ነው ስለዚህ መንፈስ ቅዱስ ኢምፓወር አርገዋቸዋል ነው ኢቨን ፔንቴኮስታል ስኮላሮች እንደዛ ነው የሚፈት እዛ ቦታ ላይ ያለው ኢምፓወርመንት ነው አቅም ነው የሚል ነው ሐዋር ስራ ምራፍ አራት ላይም አለ ቤቱ ተናወጠ የሚል አለ ያ ደግሞ አሁንም አቻ ትርጉሙ ኪዳል ላይ የእግዚአብሔር መገኘት በእስራኤል ማካከል ሲሆን መገኘቱ ማስፈራቱ ምን ይመስል እንደነበረ በደመናና በእሳት አምድ ይገኝ እንደነበረ አዲሱ ኪዳን ላይም እግዚአብሔር ያው የእስራኤል አምላክ እዚህ እንዳለ ማሳያ ነው ቤቱ ተናወጠ ነው የሚለው እንጂ እነሱ መንፈስ ቅዱስን ተመልቶ ወደቁ ተነሱ የሚል ነገር ይሄኛው ከኔ አፍ ስለወጣ የከረረ ነገር ነው እንጂ እነሱ ቢያወሩ ቀላል ነበር ደሞም ያወራሉ ሲያወሩ ስምተ ያውቃል በአጋንንት መንፈስ የተያዙ ሰዎች ሲወድቁ ሲነሱ አይተናል ሲወድቁ ሲነሱ አይተናል ስለዚህ ጥንቃቄ እናርግ መንፈስ ቅዱስ ሉዓላዊ አምላክ ነው በስራዎቹ ልንገድበው አንችልም ነገር ግን በዚህ መንገድ ያደርጋል የሚል መጽሐፍ ቅዱስ የሰጠን ፍንጫ አለ ወይም ኮንቴክስቱ የነበረው ስለዚህ የጣለሽ መንፈስ የትኛው እንደሆነ መርምሪ ሌላ መንፈስ ቢሆንስ ብያለ ያንን ነው መንፈስ ቅዱስ ላይ አላገጠ የተባልኩት ምክንያቱም የሚጥል ሁሉ መንፈስ ቅዱስ ነው ከተባለ እንግዲህ የሚጥል በሽታ ያለበት ሰው የወደቀለትም መንፈስ ቅዱስ ነው እንበል ወይ ነው መንፈስ ቅዱስ አይደለም ሰውየው ነው የጣለው እንደዛ የተለያየ ቦታ ላይ የሚወርቁ ሰዎች አሉ አምልኮ ውስጥ ልምምድ ምናልባት የእግዚአብሔር መንፈስ እያለ ሌላ መንፈስ እያስተናገድን ይሁን ቼክ መደረግ አለበት ውስጥ ካሉ ሰዎች ነው አክሴፕት አድርገ መንፈስ ቅዱስ እንደሚሰራ አክሴፕት አድርገ ግን እኔ ላይ እየሆነ ያለው ምንድን ነው ይሄ ልምምድ መቼ የጀመረ ነው በታሪክ ውስጥ አለው ወይ ከሌሎች በምን ይለያል የሙሴ በትር ወደ እባብነት ተቀየረ የጠንቋዮቹን በትር ወደ እባብነት ተቀየረ ስለዚህ የሁለቱ ምንጭ እግዚአብሔር ነው ማለት አይደለም ያ የጥንቁላ ነው የአጋንንት ነው ይህ የእግዚአብሔር ነው የእግዚአብሔር መሆኑ ግን ታይቶ የወጣው የእግዚአብሔር የሆነው የዛኛው ሲውጦ ነው የታየው የሚውጥ ነገር መታየት አለበት እኛ ጋር ተመሳስለን እስከ ሌላ እያስተናገድን ከሆነስ ይሄ ባለአእምሮ መጠየቅ ያለበት ጥያቄ ነው ብዬ አስባለሁ እንጂ እንደዚሁ ውግዘት የሚያስነሳ አይደለም እሺ ዛሬ የምናነሳው ሀሳብ አማን ያነሳው ሀሳብ አለ ስለ መንፈስ ቅዱስ ይጥላል ወይ አይጥልም የሚለውን ሀሳብ ነው እና ሲጀመር መንፈስ ቅዱስ ራሱ እግዚአብሔር ነው እና እንዴት እንደሚሰራ እንዴት እንደሚያደርግ ራሱ ያቃል የስላሴ አካል ነው እንዴት እንደሚሰራ ሊጥል ይችላል ሊያስለቅስ ይችላል ሊያስቅ ይችላል እንዴት እንደሚሰራ ራሱ ነው የሚያውቀው እና አማናር የሚወስንለት ማንመንፈስ ቅዱስ እንደዚህ ስራ እንደዚህ አት ስራ ብሎ አማን ሊወስንለት አይችልም እና እንደፈለገ እንደወደደ ሊሰራ የሚችል ሉዓላዊ አምላክ ነው ማለት ነው መንፈስ ቅዱስ ሌላው እሺ አማን ባነሳው ሀሳብ ላይ መንፈስ ቅዱስ ይጥላል አይጥልም የሚለውን ሀሳብ ምንድን ነው መንፈስ ቅዱስ ቅድም እንዳልኳችው ይጥላል አይጥልም ያስቃል አያስቅም ብለን እኛ እንደዚህ ስራ ብለን አንወስንለትም ለመንፈስ ቅዱስ መንፈስ ቅዱስ ከሰው በላይ የሆነ አምላክ ነው እራሱ አምላክ ነው ፍቃድ አለው መወሰን የሚችል የሚፈልገው ማድረግ የሚችል ለዋላዊ የሆነ አምላክ ነው ነው። በሁሉም ቦታ መገኘት የሚችል አምላክ ነው እና አማን ወይ ደግሞ ሌላ ሰው አንተ መንፈስ ቅዱስ እንትናን አንጣል እንትና አንጣል ሰውን ሳትጥል ስራ ወይ ደግሞ ሰውን እየጣልክ ስራ ብሎ ልንወስንለት የምንችል አምላክ አይደለም በፈለገውና እንደወደደው መጠን የሚሰራ ሉዋላዊ አምላክ ነው መንፈስ ቅዱስ ስለዚህ እዚህ ጋር አሁን አማን አንድ እህት መንፈስ ቅዱስ ይጥላል ወይ አይጥልም ብላ ለጠየቀች ጥያቄ ብለ መለሰላት ከዛ አሰራ ደግሞ ይጥለኛል ብላ መለሰችለን ትክክል መስለ የመለሰችው ይጥላታል በቃ ከመጽሐፍ ቅዱስ ላይ የወሰድካቸው ሀሳቦች አሉ አንደኛው ሀሳብ ሶስት ሀሳብ ነው ግን ሌላው ሶስተኛው ምንም ሚዛን አይደፋም ግን አንደኛው ሁለተኛው ላይ ላተኩ አንደኛው ሀሳብ የአዋራ ስራ ምዕራፍ ሁለት ላይ የምናውቀው ቃል ነው እንግዲህ መንፈስ ቅዱስ ወረደ ሰዎች በልሳ መናገር ጀመሩ እዚህን ጊዜ በዛ አካባቢ የነበሩ ሰዎች ምናሉ እነዚህ የጉሽ ጠጅ ጠጥቶ ነው ጉሽ ጠጥቶ ነው ምናምና ብለው መናገር ጀመሩ ማለት ነው ይሄ ማለት አንድን ሰው አንተ ለምሳሌ አካባቢ ያለም ሰው ጠጥቷል ብለ ለመፈረጅ ምን ስታይ ነው አሁን አንድ ሰው ጠጥቷል አንዩል የሆነ ነገር ያልተለመደ ነገር በዚህ ሰው ላይ ስታይ ነው እንግዲህ አንድ ሰው ጠጥቷል ሰክሯል ብለ የምትናገረው ነገር ስለዚህ መውደቅ ሊሆን ይችላል በልሳ መናገር ሊሆን ይችላል ሌላ ነገር ተከስቷል እዚህ ቦታ ላይ ስለዚህ ሉቃስ ያጠቀሰልን ሌላ ነገር ተከስቷል ስለዚህ እዚህ ጋር አልወደቁም አይልም ወደቁም አይልም ግን ምንድን ነው ያልተለመደ ነገር ተከስቷል መንፈስ ቅዱስ ሰዎች ሲሞሉ በፊት ከነበረው ከተለመደው ነገር ወጣ ያለ ነገር ይከስታል ማለት ነው በዚህ ሀሳብ የምንረዳው ነገር ይሄ ነው ስለዚህ ሰዎች ሊወርቁ ይችላሉ ሰዎች ሊያለክሱ ይችላሉ ሰዎች መንፈስ ቅዱስ እንደፈለገው ሊሆኑ ይችላሉ ማለት ነው እኛ አይደለንም እሱ ምንወስ ነው እነዛን እንትናን አስቅ እንትናን ደግሞ አስለቅስ እንትናን ደግሞ አስወድቅ ብለን መንፈስ ቅዱስን እኛ አናዘው ማለት ነው እሱ ለዓላ ማለት ነው እንደፈለገ ነው ይሳራ ስለዚህ እዚህ ሐዋራ ስራ ምራፍ ሁለት ላይ የተከስተው ነገር ነው ያልተለመነ ነገር ተከስቷል ይህም ደግሞ ሰዎቹ የጉሽ ጠጅ ጠጥተዋል እንዲሉ ያስባለ ነገር ተከስቷል ማለት ነው። መውደቅ ሊሆን ይችላል ይሄ ማለት ግን አልወደቁ ማለት አለ ይሄ ማለት አልወደቁ ማለት አይደለም ሌላ ሐዋርያት ሥራ ምዕራፍ አራት ላይ ምንድን ነው የሚለው ቤቱ ተናወጠ ከዛ በኋላ ቤቱ ተናወጠ የሚለውን ሀሳብ ነው አማን ያነሳው ግን እንደዛ አለ የሚለው ቤቱ ተናወጠ ሁሉም በመንፈስ ቅዱስ ተሞሉ አየ ቤቱ እንድናወጥ ያደረገው ነገር ምንድን ነው ሁሉም በመንፈስ ቅዱስ መሞላታቸው ነው መንፈስ ቅዱስ ስለ ስለ ግድግዳ አላማ አይደለም አዲስ ኪዳን ውስጥ ነው ያለ ወንድሞች እና አዲስ ኪዳን ውስጥ ቁጭ ብለ ስለ ብሉ ኪዳን ወደ መልሰ መንፈስ ቅዱስ እግዚአብሔር ሀይል ሲወርድ እንደዚህ እንደዚህ ይሆናል የሚል ነገር ሀሳብ የለም አዲስ ኪዳን ውስጥ ያለ መንፈስ ቅዱስ በሰዎች ልብ ላይ ነው ወደ ሰዎች ነው የሚመጣው እንጂ ሰዎች ነው የሚመጣው እንጂ ግድግዳ እና ቆርቆሮ አለ ቤቱ ተናወጠ ያለው እዚህ ቤቱ ተንቀጠቀጠ ወይ ደግሞ የሆነ ግርግዳው ቆርቆሮ ተራገፈ ሊነፈልገው አለ በዛ ሁኔታ ውስጥ ሰዎቹ ሁሉም በመንፈስ ቅዱስ ሲሞሉ የነበረውን ሁኔታ ለመግለጽ ነው እንጂ እንትና ወደቀ እንትና ተንከባለለ እንትና አለቀሰ በመንፈስ ቅዱስ ተሞልቶ ያ የነበረው ሁኔታ ምንድነው የሚያሳየው ደሃውስ ሸክን ይላል ቤቱ ተናወጠ በጭወት በልልታ በደስታ በመውደቅ ሊሆን ይችላል በብዙ በሆታ ተናወጠ ቤቱ ማለት ነው ምን ላይ ስላረፈ መንፈስ ቅዱስ እዛ ቤት ውስጥ በነበሩ ሁሉም ላይ ስላረፈ ማለት ነው ሐዋርያ ስራ ምዕራፍ አራት ከቁጥር 31 ጀምሮ ማንበብ ይችላል ሁሉም ላይ ነው መንፈስ ቅዱስ ይወርደው ሁሉም ላይ መንፈስ ቅዱስ ሲወርድ ቤቱ ይናወጣል ያ ነው የተከሰተው ነገር ቤቱ ተናወጠ ቤቱ ተናወጠ ማለት ግርግዳው ተነቅሎ ሄደ ማለት አለም ወይ ነገር ኮርኒስ እና ግርግዳ የመንፈስ ቅዱስ አላማ አይደለም ሰዎች ናቸው አላማው ስለዚህ መንፈስ ቅዱስ ሰዎች ሲሞሉ ያልተለመደ ነገር ሊሆን ይችላል ሰዎች ይወርቃሉ ሰዎች ዳያለክሱ ይችላሉ ሰዎች ሊስቁ ይችላሉ መንፈስ ቅዱስ እንደወደደ በእያንዳንዱ ላይ ይሰራል ይሄ እኔ ላይ አማልን ላይ ካ ስላልተከሰተ እዚህ እህት ላይ አይ ስተት ነው ልትል አይገባም። ሌላው ሀሳብ ምንድን ነው እንደ ምሳሌ አንተ የወሰድከው ነገር ምንድን ነው የሙሴ በትርና ብሉ ኪዳን ደ የሙሴ በትርና ወደ ባብ ተቀየረ አስማተኞችን መጥተው በትራቸው ወደ ባብ ቀየሩ መጨረሻ ላይ ግን የሙሴ በትር የአስማተኞችን በትር ዋጠች የሚለውን ሀሳብ አንስተ ምንድን ያልከው የእግዚአብሔር ከሆነ ይውጣል ነው ያልከው እንግዲህ አሁን እዚህ ጋር አንደኛ ያነሳው ነገር የሚጥልሽ ምን ከሆነ ብላ ሌላ መንፈስ ከሆነ ይሄ ማለት የሰይጣን መንፈስ ከሆነ ማለት ነው እዚህ ጋር አንደኛ ያነሳው ሰው አንድ በኩል መንፈስ ቅዱስ አይጥልም አልክ ግን ተመልሰ ደግሞ የሴጣን መንፈስ ይጥላል አልከ ማለት ሁለት ተቃራኒ ነገሮች ይሄ ምን ማለት ነው ይሄ መርዛማ የሆነ ትምህርት ነው ይሄ ማለት ነው መንፈስ ቅዱስ ከአጋንንት መንፈስ ያነሰ ሀይል አለው የሚል ትምህርት ነው ይሄ መንፈስ ቅዱስ አይጥልም መንፈስ ቅዱስ ሲሞላ ሰው አይወርቅም ግን አጋንንት ሲገባበት ይወርቃል የሚል ልዩ ትምህርት ነው ይሄ የሰት ትምህርት ነው እዚህ ለጥንቃቄ ጥንቃቄ ይገባል ሲጀመር አጋንንት ስራ እግዚአብሔር የሚሰራው ነገር መኮረጅ ነው ሙሴ በትሩም ወደ እባብ ሲቀይር እነሱም ኮረጁ በትራቸውን ወደ እባብ ቀየሩ ነው መንፈስ ቅዱስ የሚሰራውን ስራ ነው የአጋንንት መንፈስ ኢሚቴት እያረገ ኮፒ እያረገ የሚያረገው እንጂ መንፈስ ቅዱስ ተሞልተው ሰዎች ሲወርቁ አይ ይሄ መንፈስ ቅዱስ አይደለም የአጋንንት መንፈስ ነው ማለት ምን እንደሆነ ታቃላቸው የአጋንንት መንፈስ ከእግዚአብሔር መንፈስ ይበልጣል ማለት ነው እንዳማን አስተምሮ ማለት ነው ስለዚህ ስተት ነው እና መንፈስ ቅዱስ ሊጥል ይችላል እንደፈለገ ሊያደረግ ይችላል ማለት ነው አጋነትም ያንን ኮፒ አድርገው ሊያደረግ ይችላል በትሩ ወደ እባብ እንደቀይሩ ተስማተኞቹ ማለት ነው ሊያደረግ ይችላል ግን ሊመረመር ይገባል ይሄ ማለት መንፈስ ቅዱስ አይጥልም ማለት አይደለም ሌላው ግን ማወቅ ያለብህ አማን አንተ ስላልወደግ መንፈስ ቅዱስ አንተን አስወድቆ ካልሰራብህ ሌላው ላይ ከሰራ መፍጡ እኮ ነው መንፈስ ቅዱስ አንተ አንተ ስላልደቅ በቃ መውደቅ ትክክል ማለት አይደለም እዚህ ጋር ልታስብበት ይገባል እንደዛ የሚባል አስተምሮ የለም እና ሌሎቹ ሊወርቅ ይችላሉ በሌሎች በኩል እግዚአብሔር ሊሰራ ይችላል ሌላው ነገር ሁላችሁም ይህን የምትሰሙኝ ደግሞ ትኩረት ልሰጡት የሚገባው ነገር ምንድን ነው ልባችሁ በተከፈተ መጠን ነው እግዚአብሔር የሚሰራባቸው ልባችሁ ዝክ ከሆነ ለምሳሌ እንደ አማን መንፈስ ቅዱስ አይጥልም ልሳን የለም ብለ ምታምኑ ምትዘጉ ከሆነ አይሰጣችሁ ሚሰጥ ስትከፈት ነው ሚሰጥ ስትቀበል ነው ካልተቀበል አይሰጥም ክፍት ካልሆን አይሰጥም ስለዚህ ስላልተሰጠ ደግሞ በተቃራኒ የምንታደረጋ ለማለ የተሰጣቸውን ሰዎች ምንታደረጋለ ነው አማን ያለው ይሄ ነው ስለዚህ ከዚህ የስህተት ትምህርት ልትመለሱ ይገባል ይሄ እንደ እግዚአብሔር ቃል አደለም ሌላው ምንድን ነው የአማን አስተምሮት ውስጥ አንደኛው ስተት ነገር መንፈስ ቅዱስ ድሮ ይሰራ ነበረ በሀዋስ ዘመን እነሱ መሰረት ጥለዋል ከዚህ በኋላ አይሰራም በቃ እንደዚሁ መጽሐፍ ቅዱስ እያነበብን እንደዚሁ ዝም ብለን ትንቢትም የለም ልሳመናገርም የለም መንፈስ ቅዱስ እየወረደ ሰዎችንም አይጥልም። እንደዚህ ዝም ብለን በቃ እንመላለሳለን የሚል አስተምሮ ነው ይሄ ባይዘ የካቶሊክ እና የኦርቶዶክስ አስተምሮ ነው በመንፈስ ቅዱስ እናምናለን አማን ያልከው ነገር አሁን አንደሳ በስላሴ ያምናለሁ በስላሴ ታዲያ ማመን ቆ ኦርቶዶክስ እና ካቶሊክ መሆንን ነው እንጂ የሚያሳየን በመንፈስ ቅዱስ ስራ ማመንን ጴንጤ መሆንን ያሳየ ስለዚህ ይሄ አደገኛ ትምህርት ነው ጴንጤዎች ዳግም የተወለዳችሁ ሰዎች ልትመረምሩት የሚገባው ነገር ነው መንፈስ ቅዱስ ዛሬ የሚሰራ ትናንትና እንደሰራ ዛሬ የሚሰራ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው በፊት ባህረ ዘምን ይሰራ የነበረው ኢየሱስ ዛሬም እኛ ፈቃደኛች ከሆን ይሰራ በፊት በአዋረ ዘመን የነበሩ ነቢያቶች ነበረው እግዚአብሔር ዛሬም ነቢያቶች አሉ አላቸው የላቸው እሱ ሌላ ጥያቄ ነው ግን እዛ ጋ ነቢያት አለ እዛ ጋ ሐዋርያት አለ እዚ የለም ቆሟለ ይሄ ማለት ነው እኔ ስላልተሰጠኝ መቃወሞ ነገር ማለት ነው እኔ በልሳን ስለማናገር ልሳን መናገር ስህተት ነው እኔ የትንቢት ጸጋ ስላልተሰጠኝ ትንቢት ስተት ነው ትንቢት የለም የምል ከሆነ በጣም የዋነኝ ማለት ሌላ ሌላ ትምህርት ነው በዚህ በኩል ተጠቅሞ ደግሞ ሌላ መንፈስ ነው የሚጠቀምብኝ ማለት ነው። ይህንን ልታዩ ይገባል። አመሰግናለሁ እግዚአብሔር ይባርካችሁ።